ቪዲዮ ፕሌየር ኮምፒውተራችን ላይ እንዴት ነው የምንጭነው ብላችሁ ለጠየቃችሁኝ ተመልካቾች፣ ቪዲዮ ፕሌየር መጫን ኮምፒውተራችን ላይ የሚያስፈልገው ዋናው ምክንያት ቪዲዮ አልከፍት እያለ ኮምፒውተራችን ሲያስቸግረን ቪዲዮ ፕሌየር ሶፍትዌር በመጫን ያንን ችግር መፍታት እንችላለን ማለት ነው። ምን አይነት የቪዲዮ ፕሌየሮችን ነው የምንጭነው? ብዙ አይነት የቪዲዮ ፕሌየሮች አሉ። እኔ ግን ለዛሬ ቪኤልሲ ፕሌየርን በመጫን ቪዲዮቻችሁ ማንኛውም ቪዲዮ መክፈት እንዲችልላችሁ የሚያስችለውን ነገር ነው የምነግራችሁ። ስለዚህ ከኮምፒውተራችሁ መጀመሪያ ቪኤልሲ ፕሌየርን ዳውንሎድ ማድረግ አለባችሁ። እዚች ጋር ቪኤልሲ ፕሌየር ይችን ጽሁፍ ጻፏት። እዚ ጋር የምታዩትን ከላይ ይችን ጽሁፍ ከጻፋችሁ በኋላ ሰርች በሉት። ኦኬ፣ ይኸው እዚህ ጋር መጣልኝ። ይሄ አራት ቢጫ ኮከብ ምልክቶች ወይም ስታር ያሉትን ብዙ ተመልካች ወይም ብዙ ሰው የተጠቀመው ነው። ይሄ ሶፍትዌር ትክክለኛ ሶፍትዌር ነው ማለት ነው። ብዙ ጊዜ ቪኤልሲ ቪኤልሲ ይላል፣ ግን አንዳንዴ ቫይረስም ሊኖር ይችላል፣ ትክክለኛ ያልሆነ ሶፍትዌርም ሊኖር ይችላል። ስለዚህ በተለይ ይችኛዋ ትክክለኛ ናት ማለት ነው፣ እርግጠኛ ስለሆንኩ እኔ ስለምጠቀማት ማለት ነው። ስለዚህ ይችን ዳውንሎድ ታደርጓታላችሁ። ክሊክ አድርጉት። ይች አራት ቢጫ ስታሮች አሏትን ማለት ነው። ይኸው መጣች። ስለዚህ ይችኛዋን ቪኤልሲ ክሊክ ማድረግ ነው። ራሱ ላይ ክሊክ ሳረገው ሰርች እያረገ ነው። አሁን እየፈለገ ነው። ትንሽ መታገስ አለባችሁ እስኪያወርደው ማለት ነው። ኦልሬዲ እኔ ቅድም አዝዤው ስለነበረ ቅድም የወረደው ስላለ ነው። ሁለተኛ አታወርድም እያለኝ ነው። ኦኬ፣ እዚህ ጋር አለችው። ልክ ክሊክ ስታደርጓት ይችን ቪኤልሲ ሚዲያ ፕሌየሯን እዚች ጋር ከስር መውረድ ይጀምራል። እዚች ጋር የምታዩት ልክ ሰርክል እንደዚህ እየቆጠረች ጌጅ ትመጣለች። ች እየቆጠረች ዞራ ዞራ ጨረሰች ማለት ኦልሬዲ ዳውንሎድ አድርጓል ማለት ነው። ስለዚህ ሶፍትዌሩ ወርዶልኛል ማለት ነው። አሁን ይሄድና ይሄኛውን ራይት ክሊክ አድርጌ ሾው ኢን ፎልደር እለዋለሁ። ሾይን ፎልደር ስለው የወረደው ሶፍትዌር የት እንዳለ ያሳየኛል ማለት ነው። ይህ ወርዶልኛል ማለት ነው እዚች ጋ። ስለዚህ ይችን ቪኤልሲ ጭናታለሁ። ለመጫን ደግሞ ምን ማድረግ አለብኝ? ደብል ክሊክ ደብል ክሊክ ወይም ያ ማለት ክፈቱት ማለት ነው። ኦፕን አድርጉት። ከፈለጋችሁ ራይት ክሊክ አድርጋችሁ ኦፕን ማለት ትችላላችሁ። ከፈለጋችሁ ደብል ክሊክ ማለት ትችላላችሁ። የስ አሁን ሊጭነው የስ ስለዋለሁ። እንግሊሽ ኦኬ፣ ኔክስት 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 ጨረስኩ።
ይሄ የሚጭነው ነገር ሲጨርስና እዚህ ጋር ሲሞላ ወይ 100% ሲደርስ ኔክስት ብላችሁ ክሎዝ ማድረግ ነው። ጨረሰ ማለት ነው። ስቶፕ አረጋለሁ።